በአዲስ አበባ ከተማ ውስጥ የሚገኙትን ህንጻዎች የከተማዋን ደረጃ ይጠብቁ ለማድረግ የከተማው መስተዳድር እንድንተገብረው እያስገደደን ያለው መመሪያ እርስ በርሶ የሚጣረስ በመሆኑ ለከፍተኛ ወጪና ግራ መጋባት እየዳረገን ነው ሲሉ የህንጻ ባለቤቶች ተናግረዋል። የህንጻ ባለቤቶቹ ይህን ያሉት የከተማዋን የህንጻ ግንባታ ደረጃን አስመልክቶ የአዲስ አበባ ግንባታ ፍቃድና ቁጥጥር ባለስልጣን በከተማዋ ከሚገኙ የህንጻ ባለቤቶች ጋር ውይይት ባካሄደበት መድረክ ነው። በመድረኩ ተሳታፊ ከነበሩት ተወያዮች መካከል የከተማዋ ስታንዳርድ ነው ተብሎ በቀረበልን መስፈርት መሰረት የገነባነው ህንጻም እንዲፈርስ እየተጠየቀ ነው ሲሉም ተደምጠዋል። የአዲስ አበባ ግንባታ ፍቃድና ቁጥጥር ባለስልጣንም ከተማዋን ስማርት ሲቲ ለማድረግ ዘርፈ ብዙ ተግባራት እየተከናወኑ መሆኑን የጠቀሰ ሲሆን በዚህም ህንጻዎች ላይ የሚደረገው የደረጃ ጥራት ጉዳይ ከተማዋን ለነዋሪዎቿ ምቹና ባለም አቀፍ ደረጃ ተወዳዳሪነት እንዲያግዝ ለማድረግ መሆኑን ይናገራል። መድረኩን የተከታተለው ሪፖርተራችን ሳሚ በላይ ነው። ተጨማሪ ዝርዝር አዘጋጅቷል። አዲስ አበባን ስማርት ሲቲ ለማድረግ በከተማ አስተዳደሩ በተያዘው ቅድ መሰረት በየዘርፉ የተለያዩ ስራዎች እየተሰሩ ይገኛሉ። ከተማዋ በዘመናዊነት ደረጃዋን እየጠበቀች ከመድረግ አቋያም ከሚከናወኑ ስራዎች መካከል ደግሞ በከተማው የሚገኙ ህንጻዎች ጥራት ደረጃ ወይንም ስታንዳርድ አንዱ ተጠቃሽ ጉዳይ ነው። በመድረኩ በተገለጸው መሰረት በከተማዋ የሚገኙት ህንጻዎች ሊያሟሉ ከሚገባቸው ዝርዝር ነጥቦች ውስጥ ያረንጓዴ ቦታ፣ የማይቋረጥ የኃይል አቅርቦት፣ የአካል ጉዳተኞች መወጣጫ፣ በቂና ምቹ የመኪና ማቆሚያ ስፍራ፣ የህንጻ ቀለም፣ በህንጻው የውጭ ግድግዳ ላይ ሽቅብ ወደ ላይና ወደ ታች የሚያበሩ የውበት መብራቶች የሚሉና ሌሎችም ዝርዝሮች ይገኙበታል። ይሁንና በአዲስ አበባ ከተማ ውስጥ ከሚገኙ ህንጻዎች አብዛኞቹ ከተማዋን ስማርት ሲቲ ለማድረግ የተቀመጠውን ደረጃ ወይንም ስታንዳርድ የሚያሟሉት አነስተኛ ቁጥር ያላቸው ብቻ መሆናቸውን የአዲስ አበባ ግንባታ ፈቃድና ቁጥጥር ባለስልጣን ይገልጻል። ፓርኪንግዎች፣ ራምፖች፣ አካል ጉዳተኛ የሆኑ ተብሎ የተተዉ ሊፍቶች፣ ኤስካሌተሮች በአግባቡ አገልግሎት በማይሰጡበት ደረጃ ነው ያሉት ከተማዋ ላይ ማለት። ይህም ከተገልጋዩም እኛም እንደዚሁ ቅድም እንዳልኩት በኢንስፔክሽንና በሱፐርቪዥን ያገኘናቸው ናቸው። ስለዚህንም በጋራ ረጅም ጊዜና ባጭር ጊዜ መፍታት በሚያስችል መልኩ ለማስተካከል ነው ምን ሞክረው ማለት ነው። በመሆኑም እነዚህን ህንጻዎች ከተማዋ ስማርት ሲቲ በማድረጉ ረገድ ሊያሟሉ ስለሚገባቸው ቅድመ ሁኔታዎች ለማወያየት ባለስልጣኑ በከተማዋ ከሚገኙ የህንጻ ባለቤቶች ጋር በዛሬው ዕለት የምክክር መድረክ አካሂዷል። በምክክሩ ወቅትም ተሳታፊ የነበሩት ባለህንጻዎች በርካታ ነጥቦችን ያነሱ ሲሆን ከነዚህም ውስጥ የስታንዳርዱ ጉዳይ ተጠቃሽ ነው። ፍቃድ አግኝተን የገነባናቸው ህንጻዎች ጭምር ድንገት በሚመጣ መመሪያ ስታንዳርዱን አያሟሉም ተብሎ እንዲፈርሱ እየተደረገ ነው። በአንድ ጉዳይ ላይ ወረዳውና ክፍለ ከተማው የሚያወጡት መመሪያ እርስ በርስ የሚጣረስ በመሆኑ ለወጪና ግራ መጋባት ተዳርገናል የሚሉና ሌሎችም ሐሳቦች ቀርበዋል። ዛሬ ስማርት ሲቲ ነው ተብሎ በሚፈርሰው ፈረሳ ዜጎች እየተጉላሉ ለኑሮም አመቺ ባልሆነ ሁኔታ ጠዋት ይፈርሳል፣ ማታ ይፈርሳል። የሆነ ሆኖ ይሄ ነገር አሁን ስታንዳርድ ነው ተብሎ የተያዘው በሚቀጥለው ወር ደግሞ ሌላ ሪቪዥን የከተማን ትመቶ ላለመፍረሱም ምንም ዋስትና የለም። መብራት ላላችሁት ጉዳይ ጥሩ ነው፣ እኛ መብራቱን እናደርጋለን። ግን መብራት በሚጠፋበት 24 ሰዓት አሁን ለምሳሌ እኛ ቢሮ ነው የምናከራየው፣ 24 ሰዓት ጄኔሬተር መስራት አለበት። እኛስ ክፍያውንስ ማን ነው የሚከፍልልን? በቀለም አቀባብ ላይ ወረዳ ሌላ ይላል፣ ክፍለ ከተማው ሌላ ይላል። ወረዳ ላይ ያሉት ራሳቸው አንድ አቋም አይደለም ያላቸው። ኃላፊው ሌላ ይላል፣ ሌላው ባለሙያ ሌላ ይላል። የመብራት አዘረጋግ ዛሬ አዘረጉና ነገ መጥቶ ይሄ ትክክል አይደለም በዚህ ቀይሩ ይላል ሌላው። ይሄ ችግር ዛሬ የተጀመረ አይደለም። ወጥ የሆነ አመራር ከላይ እስከታች አለመውረድ የኖረ አሁንም ያልተፈታ ችግር ነው። ብቻ አሁን እዚህ ጋር በፕሬዘንቴሽን ላይ የቀረቡትን ስታንዳርዱን ያሟሉ ቢልዲንጎች አሉና፣ ግን ካረንትሊ በስማርት ሲቲ ፕሮጀክት ፕሮግራም መሰረት እንዲፈርሱ የተጠየቅንበት አግባብ አለ እና ባለስልጣን መስሪያ ቤቱ ይሄንን እንዴት ያየዋል? መብራቶች በየህንፃው ላይ በአንድ ወገን በዚህ መልኩ መመሪያ ይሰጣል፣ በሌላ ወገን ደግሞ በዓል በሚመጣበት ጊዜ ወረዳው የራሱን ፍላጎት በመጫን አደይ አበባ የመሰለ ቀይ የሆነ ቢጫ የሆነ ነገር እዚህ ላይ አድርጉ ብሎ በመመሪያ በደብዳቤ ያዛል። እነዛን በፊት ኢንስቶል ያደረግናቸውን ነገሮች እየነቀልን ይህንን ለማድረግ የግድ እንገደዳለን። በባለ ሀብቱም ላይ ያለው የወጪ ጉዳይ መታሰብ መቻል አለበት። የዋተር ፓምፕ ኢንስታሌሽኖች አሉ፣ ለጀኔሬተር ቦታ ተብሎ የተፈቀደ ቦታ አለ። ይሄ ማለት ፕላኑ ሲፈቀድ ያካተታቸው ናቸው። ከነሱ ባሻገር ደግሞ ኤልፓ ትልቅ ፓወር ሃውስ አለ። ድርጅቱ በራሱ ያስመጣው የትራንስፎርመር የተቀመጠበትን ቦታ አለ። አሁን እናንተ ባላችሁን መሰረት ፓርኪንጉን ንጹህ ስናደርገው
እነዚህ እነዚህ ነገሮች ሳሳብ ያደረጉም ወይ ለነዚህና ለሌሎችም ጥያቄና አስተያየቶች ከአዲስ አበባ ግንባታ ፍቃድና ቁጥጥር ባለስልጣን ምላሽ የተሰጠ ሲሆን ህንጻዎቹ ወደ አዲሱ ስታንዳርድ እንዲገቡ የተቀመጠው ጊዜም እንደ ህንጻዎቹ ኔታ ከፍና ዝቅ የሚደረግ መሆኑን አስተውቋል። የህንጻዎች የፓርኪንግ ቦታዎችም እንዲሁ ላልተገባ አላማ ያሉ በመሆናቸው በከተማዋ ከፍተኛ የሆነ የትራፊክ መጨናነቅ እንዲከሰት ሆኗል የሚለው ባለስልጣኑ ይህንንም ችግር ለመቅረፍ ህንጻዎች ሲገነቡ ለታለመላቸው አላማ ብቻ እንዲውሉ የሚያስገድደውን መመሪያ የማስጠበቅ ስራ እንደሚሰራም ነግረውናል። ምን መስራት እንዳለባቸው ከሚኒመም መስፈርቱ ምን እንደሆነ በጽሁፍም በዲዛይንም በሚመለከተው ደረጃ ቴክኒካል ድጋፍ በማድረግ ጭምር ምንሰራው ነው የሚሆነው። እኛ ወጥ ሆነ አገልግሎት በመስጠትና ስታንዳርድ በማውረድ ያንን ደግሞ ተግባራዊ በማድረግ ነገር የተወሰነ ክፍተቶች እንዳሉብን ሁሉ ነው የተረዳነው። በዚህ ደረጃ ባለሀብቱ አጠቃላይ ነዋሪው የተሻለ ስለ ልማቱም አጠቃላይ ከተማን ስማርት ለማድረግና ስታንዳርድ ለማስጠበቅ የተሻለ መነሳሳትና ፍላጎት እንዳለው ነው የተረዳነው። ለዚህም ደግሞ ከጎናቸው በመሆን እኛ ቴክኒካል ድጋፍ በማድረግም እንደዚሁ በጋራ መስራት የምንችልበትን እድል ለእኛ ጥሩ አጋጣሚ ነው ብለን እንወስዳለን። ዋና ዳይሬክተሩ አክለውም ከተማዋን ስማርት ሲቲ ለማድረግ የሚደረገው ጥረት በከተማዋ የህንጻ ባለቤቶች እያደረጉ ለሚገኙት ትብብር አድናቆታቸውን በመግለጽ ተጨማሪ ፍቃድ ለሚያስፈልጋቸው ባለ ህንጻዎችም እንዲሁ በማንኛውም ጊዜ ባለስልጣኑ በሩን ክፍት አድርጎ እንደሚጠብቅም አስታውቀዋል። በኢትዮጵያ ሂሳብ አያያዝና ኦዲት ቦርድ ተመዝግበው ከሚገኙ 216 የኦዲት ድርጅቶች ውስጥ አብዛኛዎቹ ስራቸውን ዓለም አቀፍ ደረጃን በጠበቀ ኦዲት ጥራት እንደማይሰሩ ተነግሯል። ይህም ድርጅቶቹ የኦዲት የጥራት ችግር እንዳለባቸው ማሳያ ነው ያለው ቦርዱ፣ ድርጅቶቹ ዓለም አቀፍ ደረጃን ጠብቀው እንዲሰሩና በዘርፉ የሚታየውን የባለሙያ ጥረት ችግር ለመፍታት እየሰራው ነው ብሏል። አና አብደታ ተጨማሪ አላት። አንድ የኦዲት ሪፖርት የአንድ ተቋም የፋይናንስ እንቅስቃሴ ምን ያህል ጤናማ ነው የሚለውን ያመለክታል። የኦዲት ሪፖርቱን መነሻ በማድረግ የተለያዩ አካላት ውሳኔዎችን የሚያስተላልፉበት በመሆኑም ኦዲቱ ዓለም አቀፍ ደረጃን ጠብቆ መከናወን እንደሚገባው ነው የኢትዮጵያ ሂሳብ አያያዝና ኦዲት ቦርድ የጠቆመው። ዓለም አቀፍ የሆኑ ደረጃዎች ወይም ስታንዳርዶች ደግሞ በየጊዜው እየተሻሻሉ የሚወጡ በመሆናቸው ቦርዱ የግንዛቤ ማስጨበጫ ስራዎችን ለሚመለከታቸው አካላት በመስጠት አብሮ ሲሰራ መቆየቱን የገለጸ ሲሆን ቦርዱ እውቅና ሰጥቷቸው ከሚንቀሳቀሱ 216 ድርጅቶች ውስጥ በተወሰኑት ላይ ክትትል ስለማድረጉም ተናግሯል። በቦርዱ ፍቃድ የተሰጣቸው ወደ 216 አካባቢ የሚደርሱ ኦዲት ፈርሞች አሉ። ስለዚህ ባለፉት 2 አመታት አካባቢ ከ30 አካባቢ የሚደርሱ የኦዲት ፈርሞች ላይ የዚህ የጥራት የማረጋገጥ ስራ ተከናውኗል ማለት ነው። ውጤቱም በምንፈልገው ደረጃ አይደለም። በአብዛኛዎቹ ይህን የተቀመጠውን የዓለም አቀፍ የኦዲት ስታንዳርድ ሙሉ ለሙሉ አልተገበሩትም። ስለዚህ ሙሉ ለሙሉ ካልተገበሩት ኦዲቱ ጥራት ችግር አለበት ማለት ነው። ፈቃድ ከተሰጣቸው የኦዲት ተቋማት ቁጥር አንጻር ቁጥጥር የተደረገባቸው ድርጅቶች ከግማሽ በታች መሆኑን የገለጹት ምክትል ዋና ዳይሬክተሩ ይህ የሆነበትን ምክንያት አስረድተዋል። የሰርቲፋይድ የሆነ ባለሙያ፣ ልምድ ያለው ባለሙያ ነው ገበያ ውስጥ እየሰራ ያለው። ስለዚህ ያ የሚሰራውን ስራ የማረጋገጡ ስራ ቦርዱ ጋር የሚገኘው ባለሙያ የበለጠ አቅም ሊኖረው ይገባል። ከዚህ አንጻር አገራችን ውስጥ በቂ የሆነ የአካውንቲንግ ፕሮፌሽን ማሰልጠኛም ስለሌለ ባለሙያውም በሚፈለገው ደረጃ አይደለም ያለው። ስለዚህ ቦርዱ እንዳልኩሽ ነው ባለፈው 2 ዓመት ነው የጀመረው። መደበኛ ከሆኑት ባለሙያዎች በተጨማሪ ኮንሰልታንቶችን መታገዝ ስለነበርባቸው በዛ እየታገዝን ነው እየሰራን ያለ ነው። ስለዚህ ትልቁና አንደኛው ከፍተኛው ችግር የቦርዱ የራሱ የሰው ኃይል አቅም ክፍተት አለበት። አሁን በዘርፉ ያለውን የባለሙያ እጥረት ችግር ለመፍታት ብቃት ያላቸውን ባለሙያዎችን ለማፍራት የሚያስችል ኢንስቲትዩት ለመክፈት እንቅስቃሴ ላይ መሆኑንም የቦርዱ ዋና ዳይሬክተር ህክመት አብደላ ተቁመዋል። የካፒታል ማርኬትስና ሌላ ኢኮኖሚያችን እየሰፋ ሲመጣ የውጭ ሀገር ኢንቨስትመንት ባንኮች እየገቡ ነው። ስለዚህ የባለሙያ በጣም ያሳስበናል። አሁን እየተነጋገርን ባለው አዋጅ ጽፈን ካቢኔ ነው ያለው እንዲጸድቅ ማለት ነው። ኢትዮጵያን ኢንስቲትዩት ኦፍ ሰርቲፋይድ ፐብሊክ አካውንታንትስ የሚባል ባለሙያ የሚያፈራ ኢንስቲትዩት ነው ማለት ነው። ተምሮ ከመጡ በኋላ ገባሽ ቤዝ ይኖራቸዋል። ከዛ በኢንተርናሽናል ደረጃ ደግሞ ሰርቲፊኬት እየሰጠሽ በዛው ኳሊፋይድ ይሆናሉ ማለት ነው። ይሄ በዓለም አቀፍ እውቅና ያለው ሰርቲፊኬሽን ነው። ይህ እንዳለ ሆኖ የኢትዮጵያ ሂሳብ አያያዝና ኦዲት ዘርፍ ላይ አገልግሎት በሚሰጠውም በተጠቃሚውም በኩል የእውቀትና የአሰራር ችግር እንዳለ የጠቆሙት ዳይሬክተሯ በቀጣይ ጊዜያት ቦርዱ የግንዛቤ ማስጨበጫ ስራዎችን ኃላፊነት ለኢንስቲትዩቱ በመስጠት ባለሙያዎችን የመቆጣጠር ስራ ላይ የማተኮር ሀሳብ እንዳለውም ገልጸዋል። በሌላ በኩል በዓለም አቀፍ ደረጃ የሚወጡ ማንዋሎችን ከአፍሪካ እንዲሁም ከራሳችን አገር ጋር በማጣጣም ተግባራዊ ለማድረግ እንዲቻል የኢትዮጵያ ሂሳብ አያያዝና ኦዲት ቦርድ ከፓን አፍሪካ የአካውንታንቶች ፌዴሬሽን ጋር በመተባበር አውደ ጥናት ያዘ
يتزجاج سيون كهيا مستي أفريكا غرات كمدو بالمويوش كار بادي سابا ويهيت يتدرغ مونم تدوك موال. يبتنان تنولت يتجمرو نالا رات كانات يمي كايدو تدنات على ما قفدر جوش لا يتكور مونو بتلي ليدو بيا كاليلو چاگرات كمدو بالمويوش لمدو لموسد النابك اربو لمجمر بهيدت لاي لميقنيو يكابيتال غبيا امنت يالبت يفاينانس ريبورتن دينور لماسجال انديوم يؤديت راتل لما رقاقت اندامي رداتا نقروال كابيتال ماركت لاي وي ستوك ماركت لاي ميقبايو كمبانيوش لاي بقى امنت يالبت فاينانشال ريبورت تاتاك من اندي قبايينو شيرشيات سيهونا بيك انو نايدل شيرشيات ميقبايو كزا وكمن دي خنستونا كفاينانشال ريبورت نو مين نستو تازي امنت يالبت ريلايبلي هونا فاينانشال ريبورت اندي نوري تاك مال